ከአንጋፋ እስከ ወጣት ፖለቲከኞች ከኢኮኖሚ እስከ ሚዲያ ባለሙያዎች ድረስ የተሳተፉበት የአዲስ ወግ የውይይት መድረክ በኢኮኖሚ ዘርፍም ጠንከር ያሉ ሐሳቦች ተነስተውበታል። ያገሪቱን ኢኮኖሚያዊ መዋቅርን በጠንካራ መልኩ የሞገተ ከፖሊሲ ለውጥ ጀምሮ እስከ ህገ መንግስት ማሻሻያ ድረስ የጠየቀ ውይይት ሆኖም አልፏል። ከጽሑፍ አቅራቢዎቹ ገለጻ በኋላም ከተሳታፊዎቹ ሐሳብና ጥያቄዎች ቀርቧል። ኬንያ ለቀቀች ፎረን ካረንሲ ኮንትሮሉን። ያ ኮንትሮል ስለምንወድ ነው እዚህ ሀገር። ኮንትሮሉ ሲነሳ በርግጥ ችግር ነበር። የነበረው ፎረን ካረንሲ በሙሉ ሰው መተማመን ስላልነበረው ይዞት ወጣ። ግን ስቴብል ያ ሁኔታ ቀጣይነት ስለነበረው ኮንፊደንስ ዲቨሎፕ ሲያደርግ ሰው መልሶ አመጣው። እዛው ኢንቨስት አደረገ። የመውጣት አሁንም እየወጣ ነው። ምንም ልዩነት የለውም። እና ይሄንን መክፈቱ ማቆየቱ ምንድነው የሚጠቅመው ወደ በሚለው ላይ ኢትዮጵያ በተረጋጋችበት ዘመን ባለ ሁለት መስመር መከተል ይቻል ነበር። ስትራቴጂክ ለሆኑት መንግስት ይሰጣል። ግን ፎሬክስ ቢሮ በየቦታው ቢከፈቱና በይፋ ባልሆነው ገበያ የሚንቀሳቀሰውን መሸጥ መለወጥ ቢፈቀድ ጥሩ ይሆን ነበር። ዛሬ ላይ ግን ያለንበት የኢኮኖሚ ጉዳዮች ብቻ አይደሉም ይሄን የሚወስኑት። ንቅናቄውን ተከትሎ የሚያሸሻል ፍርሃት ስላለበት ደግሞ ያለውን አሴት ከብር ይልቅ ወደ የውጭ ምንዛሬ የሚያደርጋል። ጊዜው ትንሽ አስቸጋሪ ነው። ወደፊት ግን ምን ይሁን ከተባለ የመጨረሻው ግብ እንደተባለው በጣም አንተ ያልከው አይነት ነጻ እንደ የትኛውም ሀገር በሁለት እግራችን ስንቆም ከመበደር በተወሰነ ደረጃ ስንወጣ ኢኮኖሚው ኤክስፖርት ማድረግ ሲጀምር አቅሙ በኮንክሪት ማነው በተልፈሰፈሰ እንትን ሳይሆን አቅሞቻችን በአንድ ዓመት ድርቅ የማይርበደበዱ እዳ የውጭ እዳ የማያጎብጠው አይነት አቅም ደረጃ ስንደርስ 8 ሚሊዮን ህዝብ በኢመርጀንሲ ሰፖርት ላይ አለ። ሌላ 10 ሚሊዮን ህዝብ ደግሞ ምግብ ለስራ በሚለው ነገሮች የተካተተ ነገር ነው። በሴፍቲ ኔት የሚባለው እንግዲህ ይሄ ወደ 18 ሚሊዮን ህዝብ የምግብ ዋስትና የሌለው ነው። ሁሌም ደግሞ እንዳያችሁት ከሆነ ፖለቲካል ኢንስታቢሊቲ ሲመጣ እንደዚህ ኢንቫይሮንመንቱም በምን እንደሆነ አላቅም፣ ግን ኢንፍሉዌንስ እያደረገው ነው። እና የሚቀጥለው አመት በጣም ትልቅ ችግር አለ ማለት ነው። ከዚህ በላይ ነው የሚሄደው። የ20 ሚሊዮን የ30 ሚሊዮን ረሃብ ቢመጣ ምንድን ነው የዛ መከላከያ? ብዙ ጊዜ የምግብ ችግራችን ወደ ረሃብም የሚያዘነብለው የምግብ ችግራችን የሚጀምረው የበልግ ዝናብ ሲጠፋ ነው። ከዛ በኋላ የመኸር ዝናብ አብሮ ወይ ይጠፋል ወይ ያጥራል። ያን ጊዜ ካታስትሮፊ ነው። ስለዚህ ያ እንዳይሆን በመጠኑ ሙሉ በሙሉ ይቀርፈዋል ብዬ አላምንም። ግን ለምን አይችልም፣ ግን በመጠኑም ቢሆን እንዲቀርፈው መዘጋጀት ማለት የውሃ ልማትን በማስፋት መሆን አለበት። አነስተኛ የሆነ ምርታማነት በግብርና ውስጥ ለምሳሌ ክሮፕ 21 ኩንታል ነው። እንደነ ቻይና አይነቱ 54 ነው። እንደነ ግብፅ አይነቱ 74 ነው ስንል ይሄን ጋፕ መሙላት እንችላለን ነው። ከቴክኖሎጂ ርቀናል። ግብርናው ላይ የተወሰነ ነገር በመስራት ሳፕላይ ሳይዱ ሬስፖንድ እንዳደረግ ማድረግ እንችላለን። ምን ማለት ነው? የእድገቱ ምንጭ ከድማንድ ሳይድ ወደ ሳፕላይ ሳይድ ለመቀየር ከቴክኖሎጂ ጋር መታገል አይጠበቅብንም። ያቃተን እዛ ላይ ጭቃው ጋር መታገል ነው። እሷን ደፍረን ማምጣት ከቻል የግብርና ምርት እኮ በሶስት ወር ይደርሳል። ጽሑፍ አቅራቢዎቹ አደጋ ውስጥ የሚገኘውን የሀገሪቱን ኢኮኖሚ አፋጣኝ መፍትሄን እንዲጠቁሙ ሀሳብ ቀርቦላቸዋል። ኢኮኖሚውንም ቢሆን በትክክል ወደፊት እንትን ለማለት መጀመሪያ መረጋጋት፣ ሰላምና መረጋጋት ኢስ ክሪቲካል። የጀመሩ ፕሮጀክቶችን እንጨርሳቸው። ምክንያቱም የባከነው ገንዘብ ምኑ እሱ አይደለም ትልቁ ጥያቄ። ሳንጨርሳቸው ከቀረን ያንችልም ስሜቱ ወደር የለው። ዲ ፖለቲሳይዝ ደ ኢኮኖሚ። ኢኮኖሚው ላይ ፖለቲካ ተጽዕኖውን ይቀንሱ። ከመሰረተ ልማት ጋር ተያይዞ አብርሃን ሰው ስላለኝ ነው። እንድናድግ ከሆነ ፐርፐስፉል መሆን አለበት። ኢኮኖሚያዊ አዋጭነቱም አብሮ መታየት አለበት። በሶስት ሰዓት አንድ ጊዜ መኪና ለሚያልፍበት መንገድ ከምንሰራ ምንም ሳንለፋ የውጭ ምንዛሬ መሰብሰብ የምንችልበት የቱሪዝም መዳረሻዎቻችን ወደ እነሱ ኢንፍራስትራክቸር ብንሰራ፣ አምራች ወደ ሆኑት አካባቢዎች ብናዳርስ፣ እንዲህ የመሳሰሉ ነገሮች ቢታዩ ደህና ነው እላለሁ። ብዙ